በስማብ ወልድ ወመንፈስ ቅዱስ አዱ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ መንፈሳዊ በረከት ሁሉ የባረከን የባረካችሁ ጸጋው ከዘላለም ፍርድ ወደ ዘላለም ምሕረት የክርስቶስ መስቀል መሞት የመስቀሉ ሥራ በመስቀል የተፈጸመው ሥራ ወደ ዘላለም ክብር ያሸጋግራችሁ በተከፈተ ሰማይ ልጆች ወራሾች ናችሁ የተጠራችሁ ሁላችሁ በእያላችሁበት ሰላም ላችኋለሁ። እንደምን ቆያችሁ? መልካምና በጎ ደግና የዋ የሆነ አምላካችን እግዚአብሔር በጌታችን በጌታችን ኢየሱስ ክርስቶስ ስም ብሩክ ይሁን። እንግዲህ ቤተሰቦቼ የዚህ ትምህርትና የዚህ ቻናል ቤተሰቦን የምትወዱ የሰብስክራይብ እና የደውል ምልክቱን መጫን ይበቃችኋል። ትምህርቱ በቅርብ ወደ እናንተ ቀረብ ብሎ ይቀመጣል። ከዛ ውጪ ግን ተሳትፏችሁ ምሰጡት አስተያየት መታደርጉት ላይክ ለአግሎታችን መስፋት ስለሚያግዘን ይህን በማድረጋችሁ አግሎታችን እንድትደግፉ በፍቅር ጠይቃለሁ። እናንተና ቤታችሁን እግዚአብሔር ይባርክ ክፉ አይንካችሁ። እንግዲህ ዛሬ ስለ ልጆች አስተዳደግ ልጆችና በወላጆች መካከል ልጆች ስለኛ እኛ ደግሞ ስለነሱ ምናስባቸውን ትንሽ በንጽጽር የምናየው ሐሳብ ይኖራል። ያው እኛ ልጆቻችንን ስናሳድግ የራሳችን ሐሳብ የራሳችን ግንዛቤ መረዳት ዕውቀት አለ ምን ገምተው ደግሞ ግምት አለ ስለ ልጆቻችን ምናስበውና እነሱ ስለኛ የሚያስቡት ግን በአብዛኛው የተለያየና የተራራቀ ይሆናል። በተለይ ለአቅመ ሐሳብ ሲደርሱ ለአቅመ ውሳኔ ሲደርሱ ወደ ሁለት ዓመት ሲገቡ ልጆቹ ከኛ ልክ ከኛ እኩል ያስባሉ። እንደኛ ውሳኔ ፍቃድ ምኞት ህልም ሐሳብ ይኖራቸዋል። የራሳቸውን ህይወት ለመምራት ይሞክራሉ። በራሳቸው ዓለም ለመሽከርከር ይሞክራሉ። የተለያዩ ነገሮችን በማድረግ ማንነታቸውን ማደጋቸውን ያሳውቃሉ ያውጃሉ። ያ ደግሞ በእኛ ቁጥጥር ስር እስካሉ ድረስ ደግሞ እኛም የራሳችን ደግሞ አካሄድ የራሳችን ውሳኔ የራሳችን እርምጃ ለመውሰድ እንፈልጋለን። እና ምንድነው በመካከላችን ሳናቀው በጣም ሰፊ ልዩነት ሊፈጠር ይችላል። በተለይ የእውቀት ክፍተት የጥበብ ጉድለት እግዚአብሔርም ቃል እንደዚሁም ልጆችን በተመለከተ ሰፋ ያለ ትምህርት አለመውሰዳችን እነሱ ምን እንደሚያስቡ አናውቅም። ምናቀው እኛን ሐሳብ ብቻ ነው። ግን ሁልጊዜ ልጆቹ ስለኛ በቂ መረጃ ቀደም ብለው ሊኖራቸው ሁሉ ይችላል። በጣም ለማንበብ ነገሮችን ቶሎ ብሎ ለመመርመር ቅርብ ናቸው ከኛ ይልቅ። እኛ ጊዜውም የለንም። አቅሙም ቢኖርን ግን ጊዜም ስለሌለን ስለኛ የተሻለ ግንዛቤና እውቀት ሊኖራቸው ይችላል። ስለዚህ ሁሌ እነሱ እኛን በልጠውን ከሚገኙ ቢያንስ በአንጻራዊነት ትንሽ ከፍ ብለን ብንገኝ ከእነሱ የተሻለ ስለሆነ ነው መማርም የሚያስፈልገን። አሁን ዛሬ የምንካፈለው ምንድን ነው? ጥሩ ወላጅ ማለት በልጆች አይን ምን እንደሆነና ጥሩ ወላጅ በወላጆች እምነት ውስጥ ደግሞ ምን እንደሆነ በንጽጽር ማሳየት ነው። ልጆች ወላጆቻቸው ጥሩ እንደሆነ የሚያስቡት እንዴት? ምን እያሰቡ ነው? ምን ቢሆን ነው ብለው ቢገምቷቸው ወይም ምትገምቷቸው አለ የራሳቸው ምን አይነት ወላጅ ብንሆን ነው ጥሩ ወላጅ አለን ሊሉ የሚችሉት ልጆቻችን? በተለይ ቅድም እንዳልኩት ለአቅመ ሐሳብ ከደረሱ በኋላ ለአቅመ ውሳኔ ከደረሱ በኋላ ከኛ ጋር ያው በአንድም በሌላ መታገል ይጀምራሉ። እና ምን ቢሆን ነው ጥሩ ወላጅ እንደሆን የሚያስቡት? እና ለነሱ ጥሩ ወላጅ ምን ማለት ነው? እኛስ ጥሩ ወላጅ ማለት ጥሩ ወላጅነት ምንድን ነው በእኛ አይን የሚለውን በንጽጽር እንመለከታለን። ጸጋ ያግዘን። እንግዲህ ልጆች ጥሩ ወላጅ ብለው የሚያምኑት ወይም ጥሩ ነው ብለው የሚያምኑት ወላጅ ራሱንና ልጆችን በእቅድ የሚመራ እቅድ ያለው ወላጅ ጥሩ ነው ብለው ያምናሉ ልጆች። ብዙ ጊዜ ልጆቹንም ምን እንደሚያደርጉ ምን እንደሚሰሩ እቅድ ለራሱም ደግሞ እንዲሁ ዝም ብሎ በግብታዊነት ያለ እቅድ ሳይሆን ያለ ፕላን ሳይሆን በፕላን መምራት የሚችል በእቅድ መምራት የሚችል ወላጅ ሲኖራቸው ጥሩ ወላጅ አለኝ ብለው ያስባሉ። በአንጻሩ ደግሞ ጥሩ ወላጆች እንደሆኑ የሚያስቡት ደግሞ ወላጆች ስለራሳቸው ምን ብለው ያስባሉ? ግልጽነት፣ ቅርበት ያለው ቤተሰባዊ ኑሮ መምራት፣ ግልጽና ቅርብ የሆነ አንድ ላይ በግልጽ የሚያወራ ወይም ሰብሰብ ብሎ የሚኖር ቤተሰብ
ከመሰረተ አንድ ወላጅ ጥሩ ወላጅ እንደሆነ ያስባሉ ማለት ነው። እንግዲህ በሁለቱ መካከል ያለው ልዩነት ተመልከቱ። ሌላው ጥሩ ወላጆች ናቸው ብለው የሚያምኑት ልጆች ምን ሲሆን ነው? ለልጁ መጥፎና ጥሩ ነገሮችን ለይቶ የሚያስረዳ ሲሆን። ልጅ ይሄ ጎዳሃል፣ ይሄ መጥፎ ነው፣ ይሄ መንገድ አደገኛ ነው፣ ይሄኛው ደግሞ ጥሩ ነው ያስኬድሃል ብለው ሁለቱን ፍርጥ ግልጥ አድርገው የሚያሳዩአቸው ወላጆች ይመርጣሉ። ልጆች ለምርጫ ስለሚመቻቸው የሚያቀርቡላቸው ሐሳብ። ወላጆች ግን ጥሩ ወላጅ ነኝ ብለው የሚያምኑት ብዙ ነፃነትም ብዙም ቁጥጥር ሳያበዙ ልጅን በልክ መያዝ ነው ብለው ነው የሚያምኑት። ይሄ ጥሩ ወላጅ እንደሆነ እንዲያስቡ ያደርጋቸዋል። ልጆች ግን የሚያስቡት ቅድም እንዳልኩት ለይቶ ክፉና ደጉ ለይቶ የሚያስረዳውን ወላጅ ጥሩ አድርገው ያያሉ። ሌላው ልጆች ጥሩ ወላጅ ነው ብለው የሚያምኑት ሰው ከልጁ ጋር ግልጽ ውይይት የሚያደርግ፣ ልጁንም በቀላሉ የሚረዳው አንደርስታንድ የሚያደርገው ከሆነ ጥሩ ወላጅ ነው ብለው ያምናሉ። ልጆች ግልጽ ነው፣ ከልጁ ጋር ግልጽ ውይይት ያደርጋል። ውይይት ነው፣ ቁጣ ንዴት ሳይሆን ዝም ብሎ ምክር ብቻ ሳይሆን ውይይት፣ የነሱን ማሳብ ያዳምጣል፣ የራሱንም ማሳብ ሀሳባቸውን እያብላሉ ማሳደግ ነው ውይይት የሚባለው። ደግሞ ልጆችን መረዳት እድሜያቸውን፣ ስሜታቸውን፣ ብዙ ነገራቸውን እየተረዳ አንደርስታንድ የሚያደርጋቸውን ወላጅ ጥሩ ወላጅ ነው ብሎ ያምናሉ ልጆች። ወላጅ ግን ጥሩ ወላጅ ነኝ ብሎ የሚያምነው ምን ሲያደርግ ነው? ልጆቹ ታማኝና ዓላማ ያላቸው እንዲሆኑ የሚጥር ወይም የሚያስተምር ሲሆን ነው። ታማኞቹኑ ዓላማ ይኑራችሁ እያለ ደጋግሞ በመናገሩ ለራሱ ጥሩ ወላጅ እንደሆነ እንዲሰማው ያደርገዋል። ሌላው ልጆች ጥሩ ወላጆች ናቸው ብለው የሚያምኗቸው ወላጆች በመመካከርና በውይይት የሚያምኑ ሲሆኑ፣ መመካከር ማለት መምከር ብቻ አይደለም፣ እነሱን መመከራቸው የሚቀበሉ። ለምሳሌ አንዳንድ ወላጅ በስሜት ይሳሳታል። እየተናደደ ሲቀጣ፣ እየተናደደ ሲቆጣ የሚያጠፋው ጥፋት ልጁ ካጠፋው በላይ ይሆናል። ስለዚህ መመካከር ማለት ልጁም ወላጄ፣ አባቴ፣ እናቴ እንዲያረግሽው ነገር ልክ አይደለም አልነበረም ሲል የሚቀበል እሱም ይመክር። መመካከር ማለት ይሄ ነው። በመመካከርና በውይይት የሚያምኑ የተሻለውን ውጤት የሚያመጣ ንግግር እንጂ ቁጣና መስጠት ብቻ መቀበል የሌለው ጩኸት የሚጮሆን ወላጅ አይደለም ወላጅ ጥሩ ወላጅ የሚሉት ልጆች። እና መመካከር እና ውይይትን የሚወድ ወላጅ ጥሩ ወላጅ ነው ብሎ ያስባሉ። ብዙ ወላጆች ግን ብሎ ያስባሉ፣ ስለ ጥሩ ወላጅነታቸው ሲያስቡ መሰረታዊ ነገሮችን በተቻለ መጠን ለማሟላት መጣር፣ ምግብ፣ ልብስ፣ ጫማ፣ ትምህርት ቤት ምናምን፣ ይህን ማሟላት በቃ ጥሩ ወላጅ እንደሆነ እንዲሰማው ያደርገዋል። ሌላው ልጆችን በአግባብ ባለው ክትትል የሚከታተል እገዛ የሚያደርግ ሲያጠፋ እርምጃ የሚወስድን ወላጅ ጥሩ ወላጅ ነው ብለው ልጆች ይረዳሉ። የሚከታተላቸው አግባብ ባለው ክትትል በማያሰለችም ሳይሆን በማያስፈራራም ሳይሆን በፍቅር አግባብ ያለው ክትትል የሚከታተል እገዛ የሚያደርግላቸው የሚደግፋቸውና ደግሞ ሲያጠፉም ልክ አይደለም የሚላቸውን ወላጅ ይወዳሉ። ልጆች ጥሩ ወላጅ ነው ብሎ ያምናሉ። ወላጆች ግን ጥሩ ወላጅ እንደሆኑ የሚሰማቸው ልጆችን በሃይማኖታዊ ስነስርዓት ለማነጽ መትጋት፣ ራሱ ሃይማኖቱን አክብሮ ልጆች ሃይማኖት እንዲኖሩ የሚያስተምርም ጭምር መሆኑ፣ ሃይማኖታዊ መሆናቸው ብቻውን በቂ ነው ብሎ የሚያምን ጥሩ ወላጅ ነው፣ ጥሩ ወላጅ እንደሆነ ሊሰማው ይችላል። ለምሳሌ ቤተክርስቲያን ይልካቸዋል። ምን እንደተማሩ ግን አያውቅም። ምን እንደተማሩ ምን እንዳጠኑም አይጠይቅም። ይሄ ብቻ ግን በቂ ወላጅ እንደሆነ እንዲሰማው ያደርገዋል። ግን በቂ ወላጅነት ከዚህ ያለፈ መሆኑ ደግሞ ልጆች ጋር ያለውን ስሜት ስትረዱ ትረዳላችሁ። ብዙ ጊዜ ልጆች ወላጅ ጥሩ ነው ብለው የሚያምኑት ልጆቹን እንደ ጓደኛ ሲያይ ነው። ልጆቹን እንደ ፍሬንድ እንደ ጓደኛ የሚያይን ወላጅ በጣም ጥሩ ወላጅ ነው ብለው ያምናሉ ልጆች። ቤተሰቡ ደግሞ ወይም ወላጆች ደግሞ ጥሩ ነኝ ብለው የሚያምኑት ለቤተሰቡ ጉዳይ ልጆቹን ስላሳተፈ አንተ ሀሳቡን ተሳትፎን ስለጨመረለት ልጁን ጥሩ እንደሆነ ያስባል። ያ ማለት ምንድነው? በእኔ ክልል ውስጥ በቤተሰብ በመራ ቤተሰብ ውስጥ ተሳታፊ አድርጌሃለሁ እና ጥሩ ወላጅ ነኝ ይላል። ይሄኛው ጥሩ ወላጅ የሚባለው ክፍል ማለት ነው። ልጆች ግን ጓደኛ አድርጎ የሚያቸውን ወላጅ ጥሩ ብለው ያስባሉ።
ሌላው ልጆች በጣም የሚወዱትና ጥሩ ነው ብለው የሚያስቡት ወላጆች ባህሪ ሁልጊዜ ልምዳቸውን የሚያካፍሉ ወላጆች። ያለምንም ማካፈል የጓደኝነት ስሜትን ይፈጥራል ታቃላችኋል። ማውራት መወያየት እንደ ጓደኛ መነጋገርን ይፈልጋል ለምንም ማካፈል። እንዲህ አይነት ወላጅ በጣም ተወዳጅ ነው በልጆች ዘንድ። ልጆች ብዙ ጊዜ ወላጆች ግን ብዙ ጊዜ የሚያስቡት ምንድነው? የልጆቹን ንጽህና ጤና ትምህርት በቅርብ መከታተል አጥንታል ምን ብልሃል ማለት ብቻ እንደሆነ አድርገው ያስባሉ ወላጆች። የህይወታቸውን ትምህርት ግን ልጆቻቸው ማካፈል ላይ ይረሱታል። የሚወደደው ነገር ደብቀው ይቀመጣሉ ማለት ነው ወላጆች። እና ይህንን በደንብ ማሰብ አለባቸው የምሰሙ ቤተሰቦች። ሌላ ወላጅ ጥሩ ነው ብሎ የሚያምነው ልጅ አታድርግ ለምትለው ነገር አሳማኝ ምክንያት ስታቀርብለት አንተ መጥፎ ነው ብለ የምታስበው ነገር አታድርግ አታድርግ ብያለሁ በቃ ብያለሁ የሚሉ ወላጆች አሉ። ብዙ ዲክታተር የሚሆኑ ልጁ እንደምንም ብሎ ያነገለተው ይችላል ግን ደስተኛ አይደለም። እና አባቴ ወይም እናቴ ክፉ ናት አትመችም ሊል ይችላል። ግን አታድርግ የምትሉትን ነገር ለምን እንደምትሉት በምክንያት ስታስረዱት ወላጅ አባቴና ይሄ ጥሩ ሰው ነው ብሎ ሊያስብ ይችላል ብዙ ጊዜ ልጅ። ወላጆች ግን ጥሩ ነን ብለው የሚያምኑት ጥሩ ትምህርት ቤት ስላስተማሩ ነው ልጆቻቸውን። ምን ያህል ሰማይና የምድር ያክል ልዩነት እንዳለው ተመልከቱ። ሌላው ልጆች መጠነኛ ቁጥጥር የሚያደርግባቸው ወላጆቻቸውን ይወዳሉ። ሚተዋቸውም አይደለም፣ በጣም የሚጫማቸውንም አይደለም፣ መጠነኛ ቁጥጥር ሲያደርጉባቸውም ይወዳሉ። እና ጥሩ ወላጅ ነው ያስብልኛል ብሎ ያስባሉ። ወላጆች ግን ለቤታቸው መተዳደሪያ ደንብና ህግ ስለሰሩ ጥሩ ወላጅ የሆኑ ይመስላቸዋል። በተለይ ህግም ያብዙ እዚህ ላይ መቀመጥ አይቻልም፣ እዚህ ጋር መኘት አይቻልም፣ እዚህ ጋር መድረግ አይቻልም፣ እንደዚህ ማድረግ አይቻልም። በአጠቃላይ ወላጅ የሚባለው አካል ህግ በህግ ሲያደርገው ቤቱን ልጆች አይመቻቸውም። ግን ወላጅ ይህን በማድረጉ ጥሩ ወላጅ እንደሆነ ሊሰማው ተንከባካቢ የሆነ ሊመስለው ይችላል። ግን ስህተት ነው። ይሄ በነገራችን ላይ ወላጆችን ብቻ ሳይሆን አክስቶችን፣ አጎቶችን፣ ልጆችን የሚያሳድጉ አያቶችንም ጭምር ይመለከታል። ሌላው ልጆች ጥሩ ወላጅ አለኝ ብለው የሚያምኑት ቁርጠኛ አመራር ያለው በቃ ለሚያወጣው አመራር ቁርጠኛ የሆነ በቃ ካለ ሀሳቡን የማያቃየር ሲሆን ይወዳሉ። ወላጅ ግን ጥሩ ወላጅ ነኝ ብለው የሚያምኑ ማንነታቸውን ማስተማር ኢትዮጵያዊ ነህ እንደዚህ ነህ እንደዚህ ነህ ማለትን ስለሰጠ ብቻ ጥሩ ወላጅ እንደሆነ ያስባል። አሁን እነዚህ ነገሮች ሁሉ ወላጅ የሚያደርገው መጥፎ ነው እያልን ሳይሆን ግን እኛ የምንገምተው እንደዛ ነው። ጥሩ ወላጅነቴ በዚህ ነው የሚለካው ብለን እናስባለን። ልጆች ግን የሚያስቡት ደግሞ በሌላ መንገድ እንደሆነ እንድትረዱት ነው። ልጆች ቤተሰቦቻቸው ጥሩ እንደሆነ የሚያስቡት መደማመጥና መካበርን የሚያበረታቱላቸው ሲሆኑ ነው። እናንተም ስታዳምጧቸው እነሱም ሲያዳምጧችሁ ይህን ስራ ስታስተባብሩ ስታበረታቱ ይወዳሉ። ወላጆች የልጆችን እድሜ ያገናዘበ ውይይትን ማካሄድን ይወዳሉ። ጥሩ ወላጅ ነኝ ብሎ የሚያምን ሰው እንዲህ ያደርጋል። አብዛኛው ተቀራራቢ ነው፣ የሁለቱም ስሜት ብዙም የተራራቀ አይደለም። ሌላው የመጨረሻው ሀሳብ ምንድን ነው? ወላጆች ጥሩ ናቸው ብለው እንዲያስቡ የሚያደርጓቸው ልጆች ልጁ ሁሉንም ጉዳይ ለመጋራት ፈቃደኛ ልጁን ሁሉንም ጉዳይ ለማጋራት ፈቃደኛ ሲሆን ቤት ውስጥ እንደ ጓደኛ ሆነ የሚደብቀው የሚሰወረው ነገር ሳይበዛ ሁሉንም ነገር እያጋራው የሀሳቡ ተካፋይ ሲያደርገው ወላጁን በጣም ያወዳል፣ ያከብራል። ብዙ ጊዜ ግን ወላጆች ጥሩ ወላጅ ነን ብለው የሚያምኑ ሰውን ማክበር፣ ታዛዥነትን ማስተማር፣ በስነ ምግባር ጉዳይ ትኩረት መስጠትን ጥሩ ወላጅ እንደሆኑ ልጆቻቸው እንዲያስቡ የሚያስቡ እንደሆኑ እንዲሰማቸው ያደርጋቸዋል። እንግዲህ እነዚህ ልዩነቶች ደግማችሁ ያዳመጣችሁ በእናንተ ቤት ውስጥ ያለው የልጆቻችሁና የእናንተን ሀሳብ መለካት ነው። ስለዚህ አሁን ምንድን ነው የሚጠቅመው? ይሄ ልጆቻችሁ ምን እንደሚያስቡ ማወቃችሁ ነው ዋናው ነገር። እኛ የምናስበው ወላጅ የሚያስበውን ነገር መስማቱ ብዙም አዲስ ላይሆን ይችላል፣ እናውቀዋለን። ግን ልጆች ከእኛ ምን እንደሚጠብቁ በእነዚህ ዝርዝር ነገሮች እንረዳለን። ስለዚህ ለልጆቻችን የሚያስፈልጋቸውን ነገር ለማድረግ በእውቀት ላይ የተመሰረተ ግንዛቤ አግኝተናል ማለት ነው።
እንግዲህ ይህን በደንብ አርጋችሁ እንደምታተኩሩበት እንደምታዩት ተስፋ አለኝ። ጸጋው ይደግፈን፣ ልጆቻችሁን ያሳድግ፣ እናንተንም ይባርክ፣ የምትጨነቁትን ጭንቀታችሁን ያሳርፍ፣ የምትታወቁትን ጭንቀታችሁን ያሳርፍ፣ ከልጆቻችሁ ጋር መግባባት ያቃታችሁ ቤተሰቦች ደግሞ በኢየሱስ ክርስቶስ መንፈስ ቤታችሁና እናንተን ከልጆቻችሁ ጋር የሚያግባባው መንፈስ ቤታችሁ ውስጥ ያኑር ይላክ እንደሚልክ አምናለሁ። ጸጋው ይደግፋችሁ፣ የእናታችን የእመቤታችን በረከት ይደርብን። ቀሲስ ነኝ፣ ሰላሙ ነው።